ዛሬ ፈረንጅ ስሞች ናቸው እንግዲህ እንዴት ይሻለኛል ዛሬ እንግዳስ ለሆን ታው እንግዳው ወጥ መልካም ለምን ነው ማትማሪው ለእናትሽ ንገሪያት መማር ፈልጋለሁ ባይ ስላት ሁሉም ሰው ለምን አይደል እንዴ ዘይ ደረሰው አለች ሳና ጠባ በማናቃቸው ሰዎች ዛሬ ወር እናገኛታለን በሚቀጥለው ወር እናገኛትም ሰራተኛዋን ከየት እንደምትመጣ ማን እንደሆነች አናቅም ገበጣ ጫዋታ ቁር የሚባል ነገር አለ አይደል አዎ ቁር አላት የለው እኔም ለኦፕሬሽን ሳዘጋጅ ዛሬ መጀመሪያ ነው አይገብረም አትፍራ ዛሬ ነበር ሃኒ መጋበዝ ያለው ሃኒ ከሆነ ችግር የለውም አዳነች ማዳነች